ጤና ይስጥልኝ እንደምን ሰነበታችሁ። ይህ ስፒድ ኢትዮጵያ ከኢዩኤስ ጋር በመተባበር በየሳምንቱ ወደ እናንተ የምናደርሰው ነገረ ነዋይ ነው። ባለፈው ሳምንት የኢትዮጵያን የባንክ ዘርፍ በተለይም ደግሞ ከ25 ዓመታት በፊት ዳግም የተወለደውን የግሉን ዘርፍ ጠንካራና ደካማ ጎኖቹ ምን ይመስላሉ? አዳዲስ በመምጣት ላይ የሚገኙ ባንኮችስ ካለፈው የባንኩ ኢንዱስትሪ ምን መማር ይችላሉ የሚለውን ከንጉሱ ጊዜ ጀምሮ የነበረውን የባንኩ ዘርፍ በተወሰነም የዳሰስንበትን እንደዚሁም ደግሞ ስለ አዳዲሶቹ ባንኮች ደግሞ ከባለሙያዎች ጋር ቆይታ ያደረግንበትን ፕሮግራም ወደ እናንተ ማድረሳችን ይታወሳል። እንደ ተቋም አንድ ማህበረሰብ ውስጥ ኤግዚስት አድርጎ ሲሰራ የማህበረሰቡን ሀብት በተለያየ አይነት መልኩ ይጠቀማል። ለምሳሌ የቴሌኮም ኢንፍራስትራክቸር ይጠቀማል፣ የህዝብ ሀብት ነው። የውሃ ሪሶርስን ይጠቀማል፣ የህዝብ ሀብት ነው። የኢነርጂ ወይም ደግሞ የመብራት ሪሶርስን ይጠቀማል፣ የህዝብ ሀብት ነው። እነዚህን ሪሶርሶች ከማህበረሰቡ በግብር መልክ ተከፍሎ የማህበረሰቡ ንብረት የሆኑትን ተጠቅሞ ነው በየጊዜው የተለያየ መጠን ያለው ትርፍ አተረፍኩ ብሎ ዲክሌር ሲያደርግ ወይም ደግሞ አናውንስ ሲደረግ የምንሰማው። የነዚህን የማህበረሰቡን ሪሶርሶች ባንድም በሌላ መልክ መልሶ ለማህበረሰቡ መስጠት አለበት። ለምን? ከማህበረሰቡ የተወሰዱ ሀብቶች በመሆናቸው። ከሁሉ በላይ ግን ብዙዎቹ ባንኮቹን እየጎዳቸው ትንሽም ምቾት እየሰጣቸው ነው ብዬ የማስበው አጠገባቸው ካሉ ባንኮች ጋር የመፎካከር ባህሪም ማሳየታቸው ይመስለኛል። እንደ ባንክ ነገ የኔ ተፎካካሪ እዚህ ያለው ባንክ ብቻ አይደለም። ከኬንያ ሊመጣ ይችላል፣ ከናይጄሪያ ሊመጣ ይችላል፣ ከአውሮፓ ሊመጣ ይችላል። ገበያው ሲከፈት ገበያውን ይዘውት የሚመጡት ሌሎች ተቋማት ጋር መገዳደር የሚያስችል አቅም አለን ወይ? በዛሬው ፕሮግራማችንም በመስራት ላይ የሚገኙ አዳዲስ ባንኮች በምን አይነት የማርኬቲንግና የደንበኛ አያያዝ ላይ ትኩረት አድርገው መምጣት ይኖርባቸዋል፣ ካለፈው የባንክ ኢንዱስትሪስ ምን መማር ይኖርባቸዋል የሚለውን ካለፈው ሳምንት በይደር ያቆየነውን ቀጣዩን ክፍል እና ከባለሙያዎች ጋር ቆይታ ያደረግንበትን ፕሮግራም ወደ እናንተ እናደርሳለን። አብራችሁ እንድትቆዩ ጋብዛለሁ። ሰለሞን ምህረት ነኝ። አብዛኛው ማህበረሰብ ከባንክ ውጪ በሆነባት ሀገር ባንኮች ኢኮኖሚያዊ ችግሩን ለመቅረፍና የህብረተሰቡን የፋይናንስ አቅም ለማጎልበት ከፍተኛ ስራ የሚጠበቅባቸው በመሆኑ የአዳዲስ ባንኮችና ሌሎች የፋይናንስ ተቋማት አስፈላጊነት አጣያቂ ባይሆንም በጥራት ላይ ተመስርተው ያልመጡ በሌሎች ትኩሳቶች በስሜታዊነትና የፋይናንስ አቅማቸው መዳበሩን ብቻ ተመልክተው የሚመጡ አሉ የሚሉት ባለሙያዎች ከዚህ ይልቅ በጥናትና በልዩነት መምጣት እንደሚኖርባቸው ይጠቁማሉ። ገበያ ለመጀመር ትኩሳት ጠቃሚ ነገር ነው፣ ምንም ችግር የለውም። ያ ትኩሳት ግን ዘላቂ አይደለም፣ የወቅት ትኩሳት ነች። ያቺ ትኩሳት ግን ትንሽ ጊዜ ነው ልታስወጣ ልታስከደን የምትችለው። ሰው መታረቅ ይጠብቃል። በእንደዚህ አይነት መልኩ የሚመጡት ነገን እያሰቡ አይደለም ብዬ አስባለሁ። አሁን እያሰቡ ያሉት አሁን ላይ ያለውን ነገር እንዴት ሊያዘው፣ ከያዙ በኋላ ግን ማስተካከያ መንገድ ካላሰቡ ለብዙዎቹ ፈተና ይኖረዋል ብዬ አስባለሁ። አሁንም እንግዲህ በሐሳብ ደረጃ ያሉትም ገበያም ላይ ያሉትንም ባንኮች ጨምሮ የመጡባቸው መንገዶች እንደማያዘልቋቸው እንደሚያውቁም ይመስለኛል። እና የማስተካከያ መንገድ መደረግ መቻል አለበት። አንገብጋቢው ነገር የባንክ ቁጥር መብዛቱ አይመስለኝም። የሚመጣው ምን አዲስ ነገር ይዞ ይመጣል? የሚመጣው እንዴት አድርጎ እኔን በተሻለ መንገድ ያስተናግደኛል? የሚመጣው ነገ ሊመጣብኝ የሚችለውን ፈተና ተቋቁሜ እንዲሄድ ሊያደርገኝ ይችላል ወይ? ይህን ማሰብ ያስፈልጋል። ብዙ ባንኮች በጥምረት አብረው የሚሰሩበት ዘመን ይመጣል ብዬ የማስብበት ጊዜ ነበረ። እንደውም ይህን ያህል ባንክ ይመጣል ሲባል ደንግጫለሁ። እኔ በበኩሌ አምስት ስድስቶቹ አንድ ላይ ሆኖ ጠንካራ ባንክ ሆኖ መሄድ የሚችሉበትን መንገድ ማሰብ ያስፈልጋል። ምክንያቱም አሁን እኛ የምንሄድበት መንገድና ሌላው የምዕራባው ላይ ያሉት ባንኮች የሚሄዱበት መንገድ በብዙ የተለያየ ነው ብዬም ስለማስብ ነው። የግድ እንደነሱ እንሁንም እያልኩ አይደለም፣ ግን አብረን ደግሞ ማየት መቻል አለብን። ሌላው ጋር የባንክ ቅርንጫፍ ቁጥር መቀነስ ላይ ብዙ ይሰራል፣ ወደ ቴክኖሎጂ መሄድ ስላለበት። አሁን እንደውም
ራሳችንን የመፎካከሪያ አርገን እናደርገው ይሄን ያህል ቅርንጫፍ ያለው ብለን ነው እናወራውና እሱ የማስተዋቂያ መናገሪያ መንገድ መሆን ማቆም መቻል አለበት ብዬ አስባለሁ። ደንበኞቻችን ጋር በእንደዚህ በተለያየ መንገድ እንደርሳለን የሚለው ነው መፎካከሪያ መሆን ያለበት እንጂ በቁጥር ማብዛታችን አይደለም። ወትሮም የገንዘባቸው ምንጭ ሆኖን ቆጣቢ ደንበኛ በአግባቡ ባለማስተናገድ የሚታሙት ውድድሩም ደንበኛ ከመቀማማት ያለፈ አይደለም የሚባልላቸው የዘርፉ ተዋናዮች አዳዲስ ባንኮችም ይሁኑ ነባሮቹ የማርኬቲንግና የደንበኛ አገልግሎታቸውን በደንብ መቃኘትና በሐሳብ ፈጠራ ላይም መዋለ ንዋያቸውን ማፍሰስ እንዳለባቸው ባለሙያዎች ይመክራሉ። ትኩረታቸውን በአንድ ዘርፍ ላይ የሚያደርጉ ባንኮችም እቆምለታለው ለሚሉት ህብረተሰብ በትክክል መቆም እንዳለባቸውም ለአብነት የቤት ባንኮችን ዋቢ ማድረግ መንግስትም እንዲሁ ለዘርፉ ከፍተኛ ትኩረት መስጠት እንዳለበትም በማሳሰብ እንደ አገልግሎት ሰጪ ወይም ልንሰጥ እንደምናስበው የአገልግሎት ዘርፍ የደንበኛዬ ወይም ደንበኛ ብዬ ማስባቸው ተደራሽ ሰዎች ፍላጎት ምንድነው? ክፍተቶቹ ምንድናቸው? ያንን ክፍተት ለመሙላት ሌሎች ማን አለ? እንዴት እየሰሩት ነው? ምን ምንድነው እነሱ ጋር ያለው ችግር? እዚህ ላይ በደንብ መሰራት መቻል አለበት። እንደውም ካሉት በቁም ካሉት እና በአገልግሎት ላይ ካሉት የባንክ ተቋማት የበለጠ አዲስ የሚመጡት ብዙ የቤት ስራ ያላቸው እዚህ ላይ ነው። ምክንያቱም ያላቸውን ሀብት እዛ ላይ ነው የሚያሳርፉትና ምን ባደርግ ነው የተሻለ ሊሆን የሚችለው? አሁን ለምሳሌ የእስላሚክ ባንኪንግን አንስተህም ስለሆነ ሌሎችን ባንኮች ሁሉም ባንኮች በሚል ባልደረጃ ያረጋሉ። ወደዚህ ጋር ሲመጣ ለምን ተመጣ? ይሄ መመለስ አለበት ብዬ አስባለሁ። ምናልባት ሌሎቹ ጋር የሚሰጠው የእስላሚክ ባንኪንግ ሰርቪስ ክፍተት አለው ወይ? ክፍተት ስላለው ነው ወይ ወደዚህ ያስመጣን? እነሱ ጋር የሚደረግ ግን በተሻለ መልኩ ቢደረግ ምን እንላቸው ነገሮች ካሉ እነሱን አካተናል ወይ? ምን ያህል ጥናት አካሄደናል? ጥናት ካላካሄድን ብዙዎቹን ቦታ ስለሚያሳጣን ማለት ነው። አብዛኛው እኛ ሀገር ያሉ ቢዝነሶች ገና እየተነቃቁ ነው ያሉት። ኦኬ፣ እየተነቃቁ ነው። አንደኛ ከፍተኛ ቁጥር ያለው ህዝብ አለን ከናይጄሪያ ቀጥሎ ሁለተኛ ነን። በአለምም ደረጃ እንግዲህ ወደ 14ኛ ደረጃ አካባቢ ነን እና በጣም ከፍተኛ የሆነ ህዝብ አለ ማለት የሪሶርስ ነው። ኢትስ አን ኦፖርቹኒቲ። በጣም ብዙ ህዝብ አለ ማለት ብዙ ክፍተቶች ይኖራሉ። እነዛን ለመዝጋት በጣም እነዛን ሊዘጉ የሚችሉ ቢዝነሶች ያስፈልጋሉ። እነዚህ ቢዝነሶች በጣም እየተከፈቱ መጡ ማለት የስራ ዕድል ይፈጥራሉ። የባንክ ኢንዱስትሪንም ጨምሮ ሌሎችም ከዚህ በላይ እንዲነቃቁ ያደርጋል ማለት ነው። ከዚህ ጋር በተያያዘ ምናልባት ባንኮች አሁን አንዳንድ አካባቢ ላይ ወደ ገጠርም አካባቢ እየገቡ ወደ ገጠር ከተሞችም አካባቢ እየገቡ የማስተማር ስራ ቤት ለቤትም እየሄዱ እያስተማሩ ሂሳብ የማስከፈት እንቅስቃሴ ይታያል። ይሄ ነገር በቂ ነው የሚል እምነት የለኝም። በቴሌቪዥን በአጠቃላይ በሜንስትሪም ሚዲያውም በሶሻል ሚዲያውም የፋይናንሻል ሊትሬሲ ስራ በጣም መሰራት አለበት። ከጊዜ ወደ ጊዜ ከዚህ አንጻር ባንኮች የሚሰሩት ስራ ማሻሻል ይታይበታል፣ ግን ከዚህም በላይ መሰራት አለበት የሚል እምነት አለኝ። ከዛ ውጪ በተደጋጋሚ እንደገለጽኩትም ውድድር በጣም ውድድር ሲኖር አንደኛ ደንበኞች የተሻለ ተጠቃሚ ይሆናሉ። ተወዳዳሪ ድርጅቶችም አንዱ ከሌላኛው ለመሻል ሲሉ አዳዲስ አሰራሮችን አዳዲስ ስራዎችን ይሰራሉ። ከዚህ አንጻር ምናልባት አንባንክ ሊሆነውን ማህበረሰብ የባንክ አገልግሎት ያላገኘውን ማህበረሰብ የባንክ ተጠቃሚ እንዲሆንና የተሻለ የባንክ ግንዛቤ እንዲሆን የማድረግ እና ያንን ወደ ባንክ ማምጣት አንዱ መወዳደሪያ ሊሆን ይችላል ማለት ነው። ስለዚህ ከዚህ አንጻር ምናልባት ባንኮች እዚህም ላይ አሁን ከሚሰሩ ስራ በተጨማሪ አጠንክረው ቢሰሩ ጥሩ ነው የሚል እምነት ነው ያለኝ። እምናይበትን መንገድ ካልቀየርን እምናየው ነገር ሁሌ አንድ አይነት ነው የሚሆነው። ስለዚህ አካሄድ መቀየር መቻል አለበት። ነገሮችን የምንደርስባቸው መንገዶች መቀየር መቻል አለባቸው። ሐሳብ ላይ ገንዘብ መውጣት መቻል አለበት። ብድር መሰጠት መቻል አለበት። ምክንያቱም ሐሳብ የሆኑ ድጋፍ ቢደረግላቸው አገር ሊቀይሩ የሚችሉ በጣም ብዙ ሰዎች አሉ። በሐሳብ ኖሯቸው ግን ቅድም እንዳልከው የሚደግፋቸው ቁስ ነገር ስለሌለ
እየጠፉ ያሉብን። ስለዚህ እነሱን ነገሮች ነገ የውጮቹ ሲመጡ መጀመሪያ የሚደርሷቸው እነሱ ጋር። ስለዚህ ምን ይሆናል ማለት ነው? ብዙ ሰው ያጣን ይላል ማለት ነው። ግን በዛው አንጻር ደግሞ በህግ ደረጃ ደግሞ መስተካከል ያለባቸው ነገሮች አሉ በያስባለሁ። አሁን በብሔራዊ ባንክ ደረጃ እነዚህ አይነት ነገሮች ማቀፍ እንዲኖራቸው አንደኛ በማመቻቸት ደረጃ፣ ሁለተኛ ደግሞ አስገዳጅ ሊሆኑ የሚችሉት ነገሮች ማስቀመጥ ሊሆን ይችላል። አሁን ለምሳሌ የሰራተኛ ስልጣናን እንዳስገዳጅ ህጉ ላይ አለ። ልክ እንደዛ አስገዳጅ የሆነ ከትርፍ የሚገኝ ሊሆን ይችላል። ከአጠቃላይ ለብድር ከሚውለው መጠን ይሄን ያህል ፐርሰንቱ ሐሳብ ላይ መዋል መቻል አለበት የሚሉ ማዕቀፎች ማዘጋጀት አንደኛው ሊሆን ይችላል። የግድ ባንኮቹንም ብቻ ለምን አላደረጋችሁም ማለትም ስለማያስችለን ይሄንንም ማድረግ ያስፈልጋል። በዛው ልክ ደግሞ እንደ ማህበረሰብ እኛም ጋር መስተካከል ያለባቸው ነገሮች አሉ በያስባለሁ። አንደኛው ተአማኒ መሆን። አንዳንድ ጊዜ ተአማኒነታችን ላይ ካልሰራን ማንም ሐሳባችንን ሊደግፉ አይችልም። ስለዚህ ከዚህ በፊት የነበረኝ ታሪክ መጥፎ ከሆነ ነገ ላይ እኔን ሊደግፍ የሚመጣ አይኖርምና እነሱ ነገሮችም ላይ እንደ ማህበረሰብም እኛም መስራት አለብን በግለሰብ ደረጃ በያስባለሁ። ማርኬት ኒቸር ሆኖ አንተ እንዳልከው የሞርጌጅ ባንክ ላይ የሚመጡት ባንኮች ተጨማሪ ስራ እንደሚጠብቃቸው ነው አንተም የገለጽከው። ስለዚህ ከዚህ በፊት የነበረውን አይነት አሰራር የሚሰሩ ከሆነ ማርኬት ኒቸርም ልንላቸው ማንችልም፣ የቤት ችግርንም ከማቃለል አንጻር የሚኖራቸው አስተዋጽኦ በጣም ውስን ነው የሚሆነው። እና እንግዲህ በተለያየ ሚዲያም ላይ እንደሰማው ባለኝ መረጃም እነዚህ ሞርጌጅ ባንኮች ምናልባት መካከለኛ ገቢ ያላቸው የህብረተሰብ ክፍልን ታሳቢ ባደረገ መልኩ ቤት የሌላቸውን የቤት ባለቤት ለማድረግ የመጡበት አግባብ እንዳለ እንደ ማንኛውም ሚዲያ እንደሚከታተል ሰው አይቻለሁ። እንግዲህ እነሱ ደግሞ ሲናገሩ ብንሰማው በምን አይነት መልኩ እንደሚሰሩ መልካም ነው ብዬ አስባለሁ። ግን ከዚህ በፊት የነበረውን አሰራር ለመድገም ይመጣሉ የሚል እምነት የለኝም። አሁንም የምናያቸው በተለይ ከውጭ ምንዛሪ ጋር ያለው የገንዘብ መዋዠቅና መውረድ የቤት ስራ ነው፣ ለብዙ ባንኮች የቤት ስራ ነው። ምክንያቱም ዛሬ ኮላተራል የምሰጠው ዛሬ ማስያዣ የማደርገው ነገር ነገ ላይ ከማገኘው ምን ያህል ይለያል? ይህም በደንብ መሰራት መቻል አለበት። እና ወደ ቤቶቹ ጋር ስንመጣ በተቻለ መጠን እንደው የዳሰሳ ጥናቶች በአገር ደረጃ ብቻ ሳይሆን በአህጉር ደረጃ በዓለም ደረጃ ምን ይመስላል፣ እንዴት ነው እየተሰራ ያለው፣ ምን አይነት ነገሮችን ይጠቀማሉ፣ ከእኛ ጋስ ምን አይነት ነገሮችን ልንሰራ እንችላለን፣ አብረን መስራት የምንችልባቸው ነገሮችስ ይኖራሉ ወይ፣ እነሱንም ማየት ያስፈልጋል። ለምሳሌ ባንኩ እንደ ኢንቨስትመንት የሚይዘው ሊሆን ይችላል። ራሱ በህንፃ ደረጃ ከሆነ ባንኩ እየሰራው ከዛ ለባንኩ በኪራይ መልኩ እየተወሰደ ከሆነ ጊዜ በኋላ የሚወስዱት ሊሆን ይችላል። እንደ ማሳያ ነው የምንጠቀመው። አሁን ለምሳሌ ሪል ስቴቶች ላይ የተሞከረው ነገር ማለት ነው፣ አብረን እናልማ ብለው ሪል ስቴቶች ከቦታው ባለቤት ጋር ወይም ከአካባቢው ባለቤት ጋር በስምምነት የሚሰሩት አለ። ህንፃው ይሰራል፣ ከዚህ ላይ ይህን ያህል ያንተ ይሆናል፣ ከዚህ ውጭ ያለውን በገንዘብ እንሰጣለን ተብሎ በስምምነት የሚሰራ ባንኮቹም ሲመጡ የግድ እንደዚህ ብቻ የምናስበው ነገር መሆን የለበትም። ሌሎችስ ምን አይነት አማራጮች ሊኖሩ ይችላሉ ብሎ ማሰብ አንደኛ። እንደው በጣም ቅር የሚለኝ እንደው አንዳንድ ጊዜ ያልታስበበት ግራ ቀኝ ያላየንበት ብዬ የማስበው እንግዲህ የኮንስትራክሽንና ቢዝነስ ባንክ ብለን በመንግስት የሚመራ ባንክ ነበረን እና አሁን እሱ ለእኔ በባንክ ኢንዱስትሪ ውስጥ ትልቅ ጥፋት ብዬ ከምወስዳቸው ነገሮች አንዱ ነው። ለምን ብትለኝ በተለይ የዚህ የጋራ ቤቶች መብዛት ጋር ተያይዞ ይሄ ሁሉ መሄድ የነበረበት በዚህ በሞርጌጅ እና በኮንስትራክሽን እና ቢዝነስ ባንክ በኩል መሄድ ነበረበት። ምናልባት እንግዲህ ንግድ ባንክ ብዙ ቅርንጫፍ ስላለው ያንን ከመጠቀም አንጻር ሊሆን ይችላል፣ ለማስፈጸም የተሻለ ቅርበት ይኖረዋል የሚል እሳቤ ተይዞ ሊሆን ይችላል። ግን ለእኔ እንደዚህ አይነት ነገሮች ለኮንስትራክሽን እና ቢዝነስ ባንክ በወቅቱ በአግባቡ ተሰጥተው ቢሆን ኖሮ
በጣም ጠንካራ የሞርጌጅ ባንክ መሆን ይችሉ ነበር። ያ መሆኑ ደግሞ አሁን ለሚመጡት የቤቶች ባንክ ማሳያም ሊሆን የሚችል ጥሩ ተሞክሮ ይፈጠር ነበር። አንድን ተቋም በጣም ካቅሙ በላይ ትልቅ እናደርገውና ጥሩ አቅም ሳይኖረው ግን ብዙ የገዘፈ ያደርገዋል። ብዙ ገዝፎ ጥሩ አቅም ከሌለው ነገ ላይ ከብዙ ነገሮች ጋር መገዳደር የማይችልባቸውን ነገሮች ውስጥ ይከተዋልና ምናልባት የተወሰኑ ነገሮች ላይ አተኩሮ እንዳይሰራ ብዥታም ፈጥሮበታል ብዬ አስባለሁ። ምና የኮንስትራክሽን እና ቢዝነስ ባንክ ኖሮ ቢሆን ኖሮ ግን በጣም የጠነከረ የሞርጌጅ ባንኪንግ ስራን ለብዙዎች ማሳየት ይችላል። አዲስ የሚመጡትም ከዛ የተሻለ ነገር ይዘው እንዲመጡም ማሳያ ይሆናቸው ነበር። እነኚህን አይነት ነገሮች አለማሰባችን ዋጋ አስከፍሎናል ብዬ አስባለሁ። ተመልካቾቻችን ነገረ ነዋይ ነው እየተከታተላችሁ ያላችሁት። አሁንም ፕሮግራማችን ይቀጥላል። አብራችሁን ቆዩ። ከባንኩ ዘርፍ ተመሳስሎች ውስጥ አንዱ የሆነው ቁጠባና ሽልማትን የማያያዝና ሀገሪቱ ያለባትን የውጭ ምንዛሬ ጥረትና ፍላጎት ለመሸፈን በውጭ ያለውን ዜጋ ለማነሳሳት ምንዛሬን ከሽልማት ጋር አያይዞ የማስተዋወቅ ዘዴ በሌሎች መንገዶች መተካት ካልተቻለ አዳዲስ ባንኮችም ለዚህ መፍትሄ ይዘው ካልመጡ ችግሩን ለመቅረፍና ቁጠባን የማህበረሰቡ ባህል ለማድረግ ውጤታማነቱ አጠያያቂ ሊሆን እንደሚችል ይናገራሉ። የመጀመሪያው የማየው ብዙ ባንኮች እንዳልኩህ አንዱ የሚሰራው ሌላኛው በተወሰነ ደረጃ ሞዲፋየር ጎ ትንሽ እሴት ጨምሮ የመስራት አይነት ነገር ይታያል። አብዛኛው ማርኬት ሊደር ነው ብያለሁ። ማን ነው ማርኬት ፎሎወር ነው። ከዛ አሰራር መውጣት አለብን። ለምሳሌ አንተም እንዳልከው ይሄ ከውጭ የሚመጣ ምንዛሬ ከሽልማት ጋር ማያያዝ በቆጠብኩ ቁጥር ስጦታ መስጠት አይነት አንድ አይነት ስራዬ መስራት አለና በተለይ ከሪሚታንስ ጋር በተገናኘ ከምንጩ መሰራት አለበት የሚል እምነት አለኝ እኔ። ለምሳሌ በአብዛኛው ኢትዮጵያኖች የሚኖሩበት ሀገር የት ነው ይታወቃል? አሜሪካ የት ነው የሚኖረው? ይሄ ዲሲ አካባቢ ደቡብ አፍሪካ ይኖራል። ደቡብ አፍሪካ በአብዛኛው የሚኖረው የት አካባቢ ያለው ማህበረሰብ ነው ኢትዮጵያ ውስጥ? እዚህም ይታወቃል ወደ ደቡብ አካባቢ። አረብ ሀገር የሚኖረው የት አካባቢ ነው ያለው? ስለዚህ እዛ ላይ ከምንጩ መሰራት አለበት። በፎርማል ቻናል ወደ ሀገር ውስጥ ባንኮችን በመጠቀም እንዲገባ የማድረግ ስራ መስራት አለባቸው የሚል ሀሳብ አለኝ። ይሄ ለባንክ ብቻ የሚተው አይደለም። ስቴክሆልደሮች፣ የተለያዩ የባለ ድርሻ አካላቶች አሉ። እነዚህ አንድ ላይ ከባንኮች ጋር ተቆራኝተው ኦርጋናይዝድ በመሆን መስራት አለባቸው። ከዛ ውጪ ከዛ የሚላከውን የሚቀበለው ለምሳሌ ሁሉም ኢትዮጵያ ላይ ሊኖሩ ቢችሉም ሪሚታንስ የሚቀበሉት እንትኑ ኮንሰንትሬሽኑ ግን ይታወቃል። አዲስ አበባ ብለ የት አካባቢ ነው ብዙ ተቀባይ ያለው? ኢትዮጵያ ብለ የት ነው አብዛኛው ተቀባይ ያለው? ይሄ ስለሚታወቅ ሪሚታንስ ሪሲፓንቶች ወይም ደግሞ ተቀባዩ ያለበትንም ኤሪያ በደንብ አድርጎ ትሬስ አድርጎ ይሄ የግንዛቤ የመፍጠር ስራ መሰራት አለበት። ከዛ ውጪ ከዛ ያለፈ ከስጦታ ጋር በማያያዝ ብቻ ሳይሆን ከዛ ያለፈ የተሻለ ተጠቃሚ ሊያረጋቸው የሚችል ላኪውም ተቀባዩም ይሄንን ሰንሰለቱን ጠብቆ ምናልባት ይሄ የፖሊሲ ፎርሜሽን ኢሹ ሊጠይቅ ይችላል። የባንኮችን ኤክስትራ ኢፈርት ሊጠይቅ ይችላል። በዛ ደረጃ መሰራት አለበት ብያስባለሁ። ከዛ ውጪ እንግዲህ ኢትዮጵያኖች ሀገራችንን እንወዳለን እንላለንና ሀገር መውደድ መገለጫው ምንድነው? ለምሳሌ ውጪ ያለ አንድ ሰው የውጪ ምንዛሬው ወደ ሀገር እንዳይገባ አድርጎ እዚህ ያለው ሰው ብሩን እንዲቀባበል ሲያደርግ የውጭ ምንዛሪ ወደ ሀገር እንዳይገባ ሆነ ማለት ነው። አብዛኛው የምንጠቀማቸው ነገሮች ደግሞ በውጭ ምንዛሪ ከውጭ ተገዝተው የሚመጡ ናቸው። ውጭ ምንዛሪ ወደ ሀገር ውስጥ አልገባም ማለት የምንፈልጋቸውን ከውጭ ተገዝተው የሚመጡ ጥሬ እቃዎች ሊሆኑ ይችላሉ፣ አላቂ እቃዎች ሊሆኑ ይችላሉ፣ የምንገዛበትን የውጭ ምንዛሪ አናገኝም ማለት ነው። ስለዚህ በዚህ አጋጣሚ ኢትዮጵያኖች ፎርማል ቻናሉን በባንክና በባንክ ብቻ ቢልኩ አንደኛ ሀገርንም ያሳድጋሉ፣ ሁለተኛ የህብረተሰቡንም የኑሮ ደረጃ ከማሻሻል አንጻር የራሳቸው ሚና እንደሚጫወቱ ቆጥረው በባንክና በባንክ ብቻ እንዲልኩ እቺ በጣም አነስተኛ የሆነችው በጥቁር ገበያ ላይ ያለው ልዩነቱን የማግኘት ኢሹ ብቻ አይደለም፣ ማህበረሰቡንም ከመደገፍ አንጻር ከችግርም ከማውጣት አንጻር ኢኮኖሚውንም ከመደገፍ አንጻር የሚጫወተው ሚና በጣም ከፍተኛ ስለሆነ በፎርማል ቻናሉ ብቻ ቢላክ ጥሩ ነው የሚል እምነት አለኝ እንደ
ባንክ ባለሙያ ባንድ ወቅት አብዛኞቹ ባንኮች የውጭ ምንዛሬ ችግር ስለነበረባቸው የውጭ ምንዛሬ ክፍተታቸውን መሸፈኛ የተደረገው እዚህ የሚሰሩ ደሞዛቸው በውጭ ምንዛሬ የሚከፈላቸውን ሰዎች እነሱን እንዲህ አይነት ጥቅማ ጥቅሞች በማምጣት መያዝ የሚል ህግ ማሰብ ከማሰብ ጋር ይመጣ ካልታሰበ እንዲህ አይነት ነገር አይመጣ። ግን ይሄ የታሰበው ለምንድን ነው ብለህ ብትጠይቀኝ ማጣፊያው ስላጠረ መታሰብ አይችልም ነበር በፊት በደንብ ይችል ነበር። ግን እስከዛ ድረስ ባለው ነበር ምን ሄደው አየህ ይሄ ቀድሞ ማሰብ ቀድሞ መሄድ ሁኔታዎች ሲጠቡብን ሳይሆን ከመጥበባቸው በፊት ማሰብ ያስፈልጋል። በሩም ታመት ታሪኩ የማህበረሰቡን የገንዘብ አጠቃቀም በሚገባ ይለውጣውና አማራጭ ሆነው ለመንግስት ባንክም አዳዲስ አሰራርን ያስተዋወቀው የግል ባንክ ዘርፉ ከሌሎች ሀገራት ጋር ሲነጻጸር የሚቀሩ ስራዎች ብዙ መሆናቸውን መታዘም ይቻላል። በዚህ ሁኔታ ውስጥ ወደ ገበያው የሚቀላቀሉ ባንኮች ዘርፉን አንድ እርምጃ ከፍ ለማድረግ የቤት ስራ የሚጣልባቸው ናቸው። በዚህ ፕሮግራም መልከታቸውን ያጋሩን የማርኬቲንግ ባለሙያዎች ለዘርፉ ይህን መከራዋል። በየቦታው ብራንች ስለከፈትኩኝ ደንበኛ አለኝ ብዬ ማሰብ ማቆም መጀመር አለብኝ። ብራንች ከመከፈቴ በፊት እዛ ብራንች የሚከፈትበት ቦታ ላይ ምን ያህል ጥናት ተደርጎበታል? ጥናት እንደሚያረጉ ባንኮች እንዳሉ አቃለሁ። አንዳንዶቹ ግን አካባቢው የለማ ስለመጣ ብለውም የሚመጡ አሉ። የለማ ስለመጣ ብቻ ባንክ መከፈት የለበትም፣ ብራንች መከፈት የለበትም። ይሄ ሁሉም ጋር እንደ የቤት ስራ መታሰብ መቻል አለበት። ሌላኛው እኔ ያለሁት ደንበኛው ስላለ ነው ብሎ የሚያምን ሰራተኛ የሚያምን ተቋም መገንባት ይችላል ወይ? አንዳንድ ቦታ ላይ ለምነህ የምትስተናገድባቸው ቦታዎች አሉ። ይሄ አሳፋሪ ነው። ይሄ ብዙዎቹ ራሳቸውን መቀየር አለባቸው ብዬ አስባለሁ። ሶስተኛ ቴክኖሎጂ መጠቀም፣ ቴክኖሎጂ አገልግሎታችን ውስጥ ማዋሃድ፣ ቴክኖሎጂን የነጋችን መሻገሪያ ውስጥ መክተት ግዴታ ነው። ምክንያቱም የሚመጣውም ትውልድ ከቴክኖሎጂ ጋር ያለው ቅርበትና ትውውቅ በጣም የጠነከረ ስለሚሆን ያንን ማየት ስላለብን። አራተኛ ማህበረሰብ ላይ ያልሰራ ተቋም እድሜ አይኖረውም። ስለዚህ ማህበረሰቡ ላይ መስራት ግዴታ ነው። አብዛኛው የማህበረሰብ ክፍላችን ወጣት ነው ብለናል። ወጣት ላይ መስራት አለባችሁ። ያ ማለት ደግሞ ሌላው መዘንጋት አለበት ብያ ማለት አይደለም። ሌላው መታሰብ መቻል አለበት። ምን ያህል ለአረጋውያን የሚመች ከባቢ ፈጥረናል? ምን ያህል ለአረጋዊ የሚመች ቦታዎች ፈጥረናል? ይሄ ክፍተት ነው አይደለም? እነኚህ ክፍተቶች ሁሉ ነገር መንግስት እስኪያስተካክለው መጠበቅ የለብንም። አንዱ ሲጀምረው አንዱ በጀመረው ግን ለሌሎች አራያ መሆን ይችላልና ማህበረሰብ ላይ መስራት ግዴታ ነው። የማህበረሰብ ቁልፍ ችግሮች ምንድናቸው? እነኛን ችግሮች አይቶ ለነሱ መፍትሄ የሚሆን ሁሉንም ላንፈታቸው እንችላለን። መፍትሄ ሊሆኑ የሚችሉ አማራጮችን ማስቀመጥ። አንድን ኢንዱስትሪ ውስጥ የሚሰሩ የተለያዩ ተቋማትን ወይም ደግሞ ተዋናዮችን ልንላቸው እንችላለን በአራት ከፍለናቸዋል። ማርኬት ሊደር፣ ማርኬት ቻሌንጀር፣ ማርኬት ፎሎወር እና ማርኬት ኒቸር ማለት ነው። ትልልቅ አቅም ያላቸው ከማይክሮ ፋይናንስ ወደ ባንክ ያደጉት እንደ ማርኬት ቻሌንጀር ሆኖ ሊመጡ ይችላሉ። ለምን? ከፍተኛ የሆነ አቅም ያላቸው ስለሆነ ማለት ነው። ለምን? አንደኛ ያላቸው የባለ አክሲዮን ቁጥር፣ ሁለተኛ ሞቢላይዝ ያደረጉት የሪሶርስ መጠን ወይም ደግሞ የሸጡት የአክሲዮን ብዛት፣ ይሄ ፔድ አፕ ካፒታል ወይም ሰብስክራይብድ ካፒታል የምንለው በጣም ከፍተኛ የሆነው ማርኬት ቻሌንጀር ሆኖ ቢመጡ ጥሩ ነው። ያ ማለት አዳዲስ አሰራሮችን ለምሳሌ ከስተመር ሰርቪስ ላይ በጣም ይቀራል። የተሻለ ከስተመር ሰርቪስ መስጠት፣ ብራንዲንግ ላይ በደንብ አልተሰራበትም። የተሻለ ብራንዲንግ ሰርተው ቢመጡ እኛ ሀገር ያልገቡ ግን ኬንያ አካባቢ ለምሳሌ፣ መካከለኛው ምስራቅም አውሮፓም ላይ በጣም እየሰሩ ያሉ የዲጂታል ባንኪንግ አሰራሮች አሉ ኢትዮጵያ ውስጥ ያልገቡ። እነዚህን ይዞ በመምጣት የተሻለ ቴክኖሎጂ ላይ በአጠቃላይ የተሻለ የመስሪያ ከባቢ ከመፍጠር አንጻር ቻሌንጀር ሆኖ ቢገቡ የተሻለ ውጤታማ ሊሆኑ ይችላሉ ብዬ አስባለሁ። ካልሆነ ግን ከዚህ በፊት የሚሰጠውን አይነት አገልግሎት ለመስጠት የሚያስችል ቴክኖሎጂ፣
ከስተመር ሰርቪሱም ተመሳሳይ የሆነ የብራንዲንጉም ብዙ ትኩረት ያልተሰጠው አይነት አሰራር ይዘው የሚመጡ ከሆነ ምናልባት የተሻለ ተወዳዳሪ ለመሆን ሊቸገሩ ይችላሉ። ከዛ ውጪ የሪሶርስ መጠናቸው ቀደም ብዬ እንደገለጽኩት ውስን የሆነ ባንኮች ደግሞ የሆነ ኤሪያ ላይ ፎከስ አድርገው ቢሰሩ የተሻለ ነው የሚሆነው። ለምሳሌ ሁሉም ኢትዮጵያ ክፍለ ሀገራት ውስጥ ቅርንጫፍ ንክፈት ቢሉ ኦልሬዲ ጡንቻቸው የፈረጠሙ ባንኮች የተሻለ አሰራር የተሻለ ደንበኛውን ያረኩ ስለሚሰሩ ከነሱ ጋር ተወዳድሮ ለማሸነፍ በጣም ስለሚቸገሩ ጉልበታቸው ውስን ስለሚሆን ካመሰረታታቸው ጀምሮ የተወሰነ ኤሪያ ላይ የተወሰነ ማርኬት ሴግመንት ላይ ፎከስ አድርገው የተዘነጋ ገበያ ላይ ፎከስ አድርገው ሊሰሩ ቢችሉ የተሻለ ውጤታማ ሊሆኑ ይችላሉ ብዬ አምናለሁ። እርስ በርስ መፎካከር ጥሩ ነው። እንደ ኢንዱስትሪ እንደ ሴክተር ደግሞ አብሮ መቆም መቻል ደግሞ ያስፈልጋል። ስለዚህ በአገር ደረጃ የባንኪንግ ሴክተሩ መሻሻል እንዲችል ባንኮች አብሮ መሆን መቻል አለባቸው። እርስ በርስ መደጋገፍ መቻል አለባቸው። እርስ በርስ የሚደጋገፉት ግብአታቸው ላይ ማስተካከልም ሲችሉ። ለምሳሌ ባንክ ውስጥ ሁሉ ግብአት ከትምህርት ተቋማት ይወስዳሉ። ስለዚህ ትምህርት ተቋማት ላይ ኢንቨስት ያደርጋሉ። ይሄ ገሌ ባንክ ብለን ምን ተወው አይደለም፣ የሁሉም ነው። ምክንያቱም በአመት የሚመረቀው ተማሪ በየባንኩ መግባቱ አይቀርም። በየባንኩ ሲገባ ክፍተት ይፈጠራል። ስለዚህ ያ ክፍተት እዛ ጋር ከመድረሱ በፊት ከስር ማስተካከል የምንችላቸው ካሉ እነሱ ላይ ማስተካከል ያስፈልጋልና እነሱን በደንብ ማየት ያስፈልጋል። እንዴት አድርገን የተሻለ ትውልድ መፍጠር እንችላለን፣ ማህበረሰባችን ጋር የተሻለ ግንኙነት መፍጠር እንችላለን ለሚለው አብሮ የሚሰሩባቸው መድረኮች በብዛት መፍጠር ያስፈልጋቸዋል። ምክንያቱም ሰው መጀመሪያ የባንክ የመጠቀም ፍላጎት ነው ማዳበር ያለበት እኔ ጋር ከመምጣቱ በፊት አይደለም። እገሌም ባንክ ይምጣ እኔም ጋር ይምጣ፣ መጀመሪያ ግን ምን ይኑረው? የባንክ ጥቅምን ይወቅ፣ የፋይናንስ ተቋማትን አገልግሎት ይረዳ፣ እንዲመጣ እናደርገው። እሱ ላይ መስራት ያስፈልጋል። እሱ ጋር ለመስራት ደግሞ በህብረት ነው፣ አንድ ላይ ነው የሚሰራው። ይሄ ለምን ይጠቅማል? ብሔራዊ ባንክ ክፍተቶች ካሉት ሎቢ አድርጎ ለማስተካከል ይጠቅማል። በተለያዩ የህግ ማዕቀፍ ላይ ክፍተቶች ካሉ እነሱን ለማስቀየር ለማሻሻል አቅምም ይሰጣል። አብሮ ካልቆሙ በኋላ ላይ በየቤቱ የሚያንኳኳ ችግርም ይዞ ስለሚመጣ የመጨረሻው አሁንም ደጋግሜ የምለው እዚች ብቻ ባለው ተፎካካሪ ተወስነን እንዳንቀር፣ ነገ ላይ ብርቱ ጠንካራ የሚጋፋ ርህራሄ የሌለው ይመጣል። አሁን እኮ አረ እንዴ 3 አመት የሰራሁበት ነው እኮ ቢያንስ ብሎ የሚራራ ተፎካካሪ ነው ያለን። ምክንያቱም እናቀዋለን ባንክ ውስጥ ያሉት ሰራተኞች አንዱ ካንዱ እየተንሸራተቱ የሚሄዱ ሰዎች ስለሆኑ ማለት ነውና፣ ይሄንን ስናስበው መራራት አለ እርስ በርስ። ከውጭ የሚመጣው ግን ያ መራራት አይኖረው። ስለዚህ ያንን አስቦ ዛሬ ጠንክሮ መገኘት አለበት ብዬ አስባለሁ። የተከበራችሁ ተመልካቾቻችን፣ የኢትዮጵያ የባንክ ዘርፍ በተለይም በመምጣት ላይ የሚገኙ ባንኮች በምን አይነት አቅም መምጣት አለባቸው የሚለውን ርዕሰ ጉዳይ ምላሽ የሰጠ ፕሮግራም ወደ እናንተ አደረስን። በሚቀጥለው ሳምንት በሌላ ፕሮግራም እንገናኛለን። እስከዛው ሰላም ቆዩን።